የወይዘሮ በሪያ ሸሪፍ እድሜ እየገፋ ጉልበት ቢደክምም አሁንም በሰራ ላይ ናቸው። አካባቢያቸው ከሚኖረው ጎረቤቶቻቸው ጋር በማህበር በመደራጀትም በከተማ ግብርና ቤተሰቦቻቸውን ያስተዳድራሉ። በዚህ ነው ልጆችም ማስተምረው። አሁንም አለ ባለቤቴም አላህ ያቆየው አለን አብረን በዚሁ ነው የምንተዳደረው። ሌላው የማህበሩ አባል የሆነው አቶ ቅባቱ ይርጋም በመንግስት የመሬት አቅርቦትና የተለያዩ ድጋፎች እሱም በዚሁ ስራ ቤተሰቡን እንደሚመራ ነው የነገረን። መሬቱ መንግስት ነው የሰጠን፣ ውሃ ደግሞ ከወንዝ ነው ጠልፈን ያመጣ ነው። ወረዳውም ፓምፕ ረዳን። አሁን አለ ቤት የውሃ እጥረት ሲገጥመን እንደዚህ እስከ መስከረም እስካሁን ድረስ ወይም እስከ ታህሳስ አካባቢ የጸበል ውሃ የምትባላለች አጭር ውሃ አለች፣ ቶሎ የምትደርቅ ያችን ውሃ እንጠቀማለን። በዚህ አይነት ሁኔታ ነው ግብርና የምተዳደረ። ከማህበር አባላቱ ባለፈ በስራቸው በርካቶችን ቀጥረው እየሰሩ መሆኑንና ጥቅሞች እያገኙባቸው መሆኑን ነው እነ ወይዘሮ በድሪያ የሚናገሩት። ልጆቻችን እያስተማርን ነው፣ ቤታችን አሳድሰናል። በተቻለን መጠን ምግባችንም ይህም ነው። ለምሳሌ ልጆች አሉን። በአሁኑ ሰዓት ልጆች ማሳደግ ማስተማር ማለት በጣም ለእያንዳንዳችን አዲስ ነገር አይመስልም። ይሄ በግብርና ነው የምንተዳደረው። ይህ የመንግስት ድጋፍ ነው። አሁን እነዚህ የረሳቸው በእኛም ስር ነው የሚተዳደሩት። እነሱም ተጠቃሚ መሆኑ ለመንግስት ጥሩ ነው እላለሁ እኔ በበኩሌ። ለምን ስራ አጥነት ይቀርፋላ። ከተማ ግብርና ላይ የሚሰማሩ ዜጎች ቁጥር መጨመርና የምርት አቅርቦቱን ማደጉ በዘርፉ የተሰጠው ግንዛቤና ትኩረት መደረጉን ነው ያሉት ደግሞ የኮልፌ ቀራኒዮ ክፍለ ከተማ የከተማ ግብርና ባለሙያው አቶ ጌታቸው አሰፋ ናቸው። ወደ ከተማ ግብርና የሚገባ ተሳታፊ ቁጥር እየጨመረ መምጣቱን እንደ ለውጥ እናየዋለን። እኛ በየወረዳው ስትሄድ አዳዲስ ተጠቃሚዎች ይሳተፋሉ። ሌላው የምርት አቅርቦት ለውጥ የምንለው አንድ ስራ ተሰርቶ ተጨባጭ ስራ ውጤት ሲያሳይ ነው። ስለዚህ በምርት ረገድ በወተት ተዋጽኦም ይሁን በአትክልት ቅድም እንዳያችሁት የምርት በክፍለ ከተማችን የምርት ጭማሪ አለ። በኮልፌ ቀራኒዮ ክፍለ ከተማ ብቻ በከተማ ግብርና ዘርፍ 48 ሄክታር መሬት በመስኖ እየለማ እንደሚገኝ የነገሩን የክፍለ ከተማው የአርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊዋ ወይዘሪት ሰብለ ፉጋሳ ክፍለ ከተማው የውሃ አማራጮችን ሁሉ በመጠቀምና ምርጥ ዘር በማቅረብ በርካቶች በዘርፉ እንዲሰማሩ እየተደረገ ስለመሆኑም ነግረውናል። ወደ 8 ፓምፖች ድጋፍ አድርገንላቸዋል፣ ለዚህ ማህበር ብቻ ማለት ነው። በአጠቃላይ እንደ ግብአት ግን የውሃ አቅርቦት ምንሰጣቸዋሉ የውሃ አቅርቦት የምናቀርብበት አሉ በራሳችን። ከዛ ውጭ የከርሰ ምድር ያለበት እዚህም ወረዳ አለ፣ ቆፍሮ እየተጠቀሙ ያሉበት ማለት ነው። በቀጣይም ደግሞ የሚጠቀሙም አሉ። እንደ አጠቃላይ እንደ ክፍለ ከተማ ስናይ ግን ከተለያዩ ቦታ ራሳቸው ስቦ የሚጠቀሙበት ሁኔታዎች አሉ። ወንዝ ዳር ያሉ በርካታዎች ናቸው፣ እነሱንም የመጠቀም እድል አላቸው። ተጨማሪ አሁን ላይ ደግሞ የተለያዩ ወረዳዎች ላይ ያገኘናቸው የውሃ አቅርቦትም ያለባቸው መሬቶችን አግኝተናል በጥናት ማለት ነው። እነሱን ደግሞ ቀጣይ እንደ ከርሰ ምድር ውሃ በመጠቀም በከተማ ግብርናው ዘርፍ ቢያንስ በጋው 3 ጊዜ ለማምረት ዘርፉን ይበልጥ ለማሳደግ በተፈጥሮ ያለውን ውሃ ለመጠቀም ከአስተዳደሩ የሚያስፈልጉ ድጋፎች መኖራቸውንም ነው ኃላፊዋ ወይዘሪት ሰብለ የሚያነሱት። የውሃ ችግር አካባቢ በርካታ ነው። አሁን ከርሰ ምድሮች እኛ የለየናቸው አሉ። እንደ ክፍለ ከተማ ቁፋሮ አድርጎ ለማውጣት ግን ከ1 ሚሊዮን ብር በላይ ነው የሚታሰበውም የተገመተውን በባለሙያ ማለት ነው። ያን ለማድረግ ደግሞ እንደ ተቋም እንደ ክፍለ ከተማ ይቸግራል፣ የከተማ እገዛ ያስፈልገዋል። እሱ ነገሮችን ብናገኝ እኛ የተሻለ ለከተማ ግብርናው አጋዥ ነው። ከውሃ በቀር እስካሁን በክፍለ ከተማችን እንደ ችግር ያየነው ነገር ስለሌለ ማለት ነው። ለአብነት ምልከታ ባደረግንበት የኮልፌ ቀራኒዮ ክፍለ ከተማ ብቻ በከተማ ግብርና ከ16,000 በላይ የሚሆኑ ዜጎች ተጠቃሚ መሆናቸውን ከክፍለ ከተማው የተገኘው መረጃ ያመለክታል።